ጤና ስጥልን የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋና ስቱዲዮ የሰአቱን ዜናዎች ይጀላችሁ ቀርቢ ያለው ከዜናዎቹ ጋር ምስል ያሺም አብሬያቸው ቆይታ አደርጋለው እስከ ዜናዎቹ ፍጻሜ አብሯችሁን ቆዩ በመንግስት ጫና የጎበጡት የህዝብ መገናኛ ብዙሀን ነጻ ይሆኑ ሲል ኢዜማ ጠየቀ መገናኛ ብዙሀን በዚህ ዘመን መረጃ ከማቀበል አልፎ የማህበረሰብን አስተሳሰብ እስከ መቅረጽ የሚያደርስ ከፍተኛ ተጽዕኖ እንዳላቸው ያመላክተው ይዜማ ህዝብን ለማስተባበርም ሆነ ሀገርን ለመገንባት ያላቸው ሚና ወደሌለች ነው ብሏል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፋና ብሮድካስቲንግ ኮርፖሬት ዋልታ እና ኮሚኒኬሽን ኮርፖሬት የኢትዮጵያ ፕሬስ ድርጅት የኢትዮጵያ ዜና አገልግሎት አዲስ ሚዲያ ኔትወርክ አማራ ሚዲያ ኮርፖሬሽን ኦሮሚያ ብሮድካስቲንግ ኔትወርክ የደቡብ ራዲዮ ና ቴሌቪዥን እና ሌሎችም የህዝብ መገናኛ ብዙሀን በህግ የተጣለባቸውን ብዝሀ ሀሳብ የማስተናገድ ግዴታ በአስቸኳይ እንዲወጡ የመገናኛ ብዙሀን ባለስልጣንም በፓርላማ የተጣለበትን ህግ የማስከበር ሀላፊነት በአግባቡ እንዲወጣ ለህዝብ ተወካዮች ምክር ቤት ተጠሪ የሆኑትን የህዝብ መገናኛ ብዙሀን የአንዳንድን ወገን ፍላጎት ብቻ ማስፈጸሚያ መሆናቸውን እንዲያቆሙ አስቸኳይ ትእዛዝ እንዲሰጥ በህዋት ኢሃዴግ ዘመን የፓርቲ ንብረት የነበሩና በአሁኑ ሰዓት ይዞታቸው ህጋዊ መሰረት ላይ እንደቆመ ግልጽ ያልሆኑት ፋና ብሮድካስቲንግ ኮርፖሬት ዋልታ ሚዲያ ና ኮርፖሬሽን ኮርፖሬት እንዲሁም ዋፋ ባለቤትነታቸው ለህዝብ ግልጽ እንዲያደርግ እንዲሁም ኦዲት ተደርገው ወደ ህዝብ ሀብትነት እንዲዘዋወሩ ና ተጠሪነታቸው ለህዝብ ተወካዮች ምክር ቤት እንዲሆን የፖለቲካ ፓርቲዎች የሚዲያ ባለቤት መሆን እንደሌለባቸው የሚደነግግ ግልጽ ክልከላ ቢኖርም አሁንም ድረስ ፋና ዋልታ ና ዋፋ የሚባሉ የሚዲያ ተቋማት በእጅ አዙር ፓርቲ ይዞታ ስር ሆነው የብልጽግና ፓርቲን አቅጣጫዎች ብቻ የሚያራሙ ሲያራምዱ የፕሮፓጋንዳ ማሽን ሆነው እያገለገሉ በመሆኑ የምርጫ ቦርድ ይህንን ጉዳይ በመከታተል ሀላፊነቱን መወጣት የሚዲያዎች የቦርድ አባላት በአብዛኛው ከገዢው ፓርቲ አባላትና አመራሮች የሚመረጡ መሆናቸውና በጠቅላይ ሚኒስትሩ አቅራቢነት የሚሸሙ መሆናቸው ተገቢ ባለመሆኑ የህግና የአሰራር ማሻሻያ እንዲደረግ የህትመት መገናኛ ብዙሀን በወረቀትና የህትመትና ሌሎችም የህትመት ግብአት ዋጋ መናር ከገበያ እየወጡ በመሆኑ የዘርፉን ችግሮች የሚቀርፉ የፖሊሲ ማሻሻያዎች እንዲያደርግ እንጠይቃለን ብሏል በመግለጫው ታዋቂው የእግር ኳስ ሰው ብራዚላዊው ፔሌ በ82 ዓመቱ ከዚህ ዓለም በሞት ተለይቷል የብራዚል ብቻ ሳይሆን የዓለም እግር ኳስ ቀለም ሆኖ ዘመናትን ተሻግሯል እሱ የእግር ኳስ ንጉስ ብቻ ሳይሆን ልዩ ምልክቷም ጭምር ነው ኤዲሰን ራንቶስ ዶናሳሚንቶ ፔሌ እስከ ትናንት ምሽት ድረስም በህይወት ከሚገኙ የዓለማችን የምንጊዜም የእግር ኳስ ፈርጦች አንዱ ነበር ታላቁ የእግር ኳስ አርማ ፔሌ ከቀናት በፊት ቤተሰቡንና ወዳጅ ዘመዶቹን ተሰናብቶ በሆስፒታል ልዩ ክትትል ሲደረግለት ከቆየ በኋላ በ82 ዓመቱ ከዚህ አለም በሞት ተለይተዋል ፔሌ ለረጅም ጊዜ ሲታገለው ከነበረውና ነው የካንሰር በሽታ ወደማይቀየ የሮሞት ሄዷል እግር ኳስ ግን ምልክቷን በሞት ተነጥቃ ሀዘን ተቀምጣለች ፔሌ ሌላኛው የእግር ኳስ ቀንዲል ዲዮጎ ማራዶና ህይወቱ ባለፈበት ወቅት እንዲህ ብሎ ነበር አንድ ቀን ከጓደኛዬ ጋር በሰማይ ቤት ኳስ አብሬው እጫወታለሁ ሶስት የዓለም ዋንጫዎችን ማሸነፍ የቻለው ብቸኛው ዘመን የማይሽረው ኮከብ ፔሌ ህልፈት ተከትሎ ከቀድሞ እስካሁን የእግር ኳስ ኮከቦች ከስፖርት አለም ፈርጦች እስከ ተላላቅ የዓለማችን የኪነ ጥበብ ሰዎች ከጎምቱ ፖለቲከኞች እስከ ተራው ሰው ሀዘኑን በመግለጽ ላይ ይገኛል የፌድሪ የውጭ ጉዳይ ሚኒስቴር በታላቁ የእግር ኳስ ኮከብ ህልፈት የተሰማውን ሀዘን ገልጿል በአፍሪካ ህብረት ስር የሰላም ስምምነቱን የሚቆጣጠር የሚያረጋግጥ ና የሚያስከብር የተልኮ ቡድን መቋቋሙ ተገለጸ የተልኮ ቡድኑ ሶስት አባላት ያሉት ሲሆን በሰላም ስምምነቱ መሰረት የሲቪልና ወታደራዊ ስምምነቱን አፈጻጸም የሚከታተል ይሆናል ተብሏል ሜጀር ጄኔራል ራዲና ስቲቨን ከኬንያ ኮሎኔል ሩፋይ ኦመር ማሪጋ ከናይጄሪያ እንዲሁም ኮሎኔል ቴፎሴኮል ከደቡብ አፍሪካ የተልኮ ቡድኑ አባላት ሆነው መሰየማቸው ታውቋል እንደ ኢዚያ ዘገባ አባላቱ በትናንትና የ= የፌዴሬል ፖሊስ በመቀሌ ከተማ ያሉ የመንግስት ተቋማትን የማረካከቡን ሂደት አስፈጽመዋል በትግራይ ክልል አስቸኳይ የሰብዊ ድጋፍ እየቀረበ መሆኑንና መሰረታዊ አገልግሎቶች መጀመራቸውን እንዳረጋገጡ ኦሊሴንጎን ኦባሳንጆ ገለጹ የሰላም ስምምነቱን ተከትሎ በትግራይ ክልል አስቸኳይ የሰብዊ መብት ድጋፍ በስፋት እየቀረበ ሲሆን መሰረታዊ አገልግሎቶችን መጀመራቸውን በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ ገልጸዋል በትግራይ መሰረታዊ አገልግሎቶች ዳግም እንዲጀመሩና ሰብአዊ ድጋፍ ተደራሽ በማድረግ የመንግስትን ቁርጠኝነት እያደነቁት ልዩ መልክተኛው የመንግስትና የህዋት አመራሮችም ለሰላም ስምነቱ ላደረጉት ቀና ተግባር አመስግነዋል በሰሜን ኢትዮጵያ ሰብአዊ ድጋፍ ያለ ገደብ ማቅረብ መሰረታዊ አገልግሎቶችን መልሶ ማስጀመር ዘላቂ ሰላም ማስፈን የሰላም ስምምነቱ አካል እንደነበርም አስታውሰው ስምምነቱን ተከትሎ መንግስት በገባው ቃል መሰረት ሁሉም ነገሮች ተፈጻሚ በማድረግ ላይ በመሆኑ አመስግነዋል በትግራይ ኤሌክትሪክ ባንክ ቴሌኮሚኒኬሽን መንገድ እንዲሁም ሌሎች መሰረታዊ አገልግሎቶች በአጭር ጊዜ አገልግሎት መስጠት መጀመራቸው የሚደነቅ መሆኑንም ገልጸዋል የሰላም ስምምነቱን ተከትሎ መንግስት የሚታዩ አሁንታዊ እርምጃዎችን እየወሰደ መሆኑን ጠቅሰው በአፈ ጉባኤ ታገሰ ጫፎ የተመራ የመንግስት ከፍተኛ የስራ ኃላፊዎች ልዑክ በመቀለ ያደረጋው ጉብኝትም የመንግስትን ቁርጠኝነት ያረጋገጠ ነው ሲሉም አክለዋል ይህ በእንዲህ እንዳለ በኢትዮጵያ መንግስትና በህዋት መካከል የተደረገውን የሰላም ስምምነት አፈጻጸም የሚቆጣጠርና ተገዥነትን የሚያረጋገጥ ልውቅ በአፍሪካ ህብረት በይፋ መቋቋሙን አሜሪካ እንደምታደንቅ የአገሪቱ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ገልጸዋል የአሜሪካ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በማህበራዊ ትስር ገጻቸው ባሰፈሩት አስተያየት የልውቅ መመስረት የሰላም ስምምነቱ ሙሉ በሙሉ መተግበሩን ለማረጋገጥና የህዋትን ትጥቅ ለማስፈታት እንቅስቃሴውን ለማድረግ ያስችላል ብለዋል በጎፋዞን በቶ ከተማ አስተዳደር ትናንት አመሻሹን የጣለው ከባድ ዝናብ በመኖሪያ ቤት በንብረትና በሰብል ላይ ከፍተኛ ውድመት ማድረሱን ተገለጸ ጉዳቱ በባለቀጠና እና መሃል ከተማ አጠቃላይ በ95 ቤቶችና ቤተሰብ ላይ ጉዳት ያደረሰ ሲሆን ከዚህ ውስጥ የ19 ሙሉ በሙሉ መኖሪያ ቤታቸው ላይ በደረሰው ጉዳት ተፈናቅለዋል ሲል የዞኑ አደጋ ስጋት ስራ አመራር ገልጿል ጉዳት የደረሰባቸው አንድ ህጻንና አንድ አዛውንት በህክምና ማዕከል እየተረዱ መሆኑንና ዝናቡ በእንስሳትም ላይ ጉዳት ማስከተሉንና የአካባቢው ህብረተሰብ ና ከከተማ አመራሮች በቅንጅት የደረሰውን ጉዳት ማጥራት ላይ መሆናቸውን ከዞን ኮሚኒኬሽን ያገኘነው መረጃ ያመላክታል በአምስት ወር ውስጥ 140 ሺ ዩኒት ደም መሰብሰብ መቻሉን የኢትዮጵያ ደም ቲሹ ባንክ አገልግሎት አስታወቀ ከሰላም ስምምነቱ ወዲህ በአክሱም ከተማ ለሚገኙ ታካሚዎች የሚውል 200 ዩኒት ደም ሰጥቷል የኢትዮጵያ የደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ እንደገለጹት በ2015 በመላ ኢትዮጵያ በአመት 490 ዩኒት ደም ለመሰብሰብ ታቅዷል በአምስት ወራት ውስጥ 140 ሺ ዩኒት ደም ተሰብስቧል አቶ ሀብታሙ እንዳሉት በ ወር ውስጥ 190 ዩኒት ደም እንደሚሰበሰብ ታቅዶ ነበር ይሁንና የደም ለጋሶች ተሳትፎ በተወሰኑ ወራት ዝቅተኛ በመሆኑ ከቅድበታች አፈፃፀም እንዲመዘገብ ምክንያት ሆኗል ይሁን እንጂ ጥቅምት ወር 2015 ዓ ከገባ አንስቶ በተለያዩ ዘመቻዎች አማካኝነት የደም ልገሳ እንቅስቃሴዎች መጠናከራቸውን ጠቁመዋል ሲል የዘገበው ኤፔድ ነው የውጭ ዜና ሩሲያ በአንድ ሌሊት ብቻ ከአንድ መቶ በላይ ሚሳኤሎችን ወደ ዩክሬን ዋና ከተሞች እንዳስወነጨፈች የኬቭ ባለስልጣናት አስታወቁ በሩሲያ ኢላማ ውስጥ የገቡት የክሬን ከተሞች መዲናዋን ኬቭ ጨምሮ ኦዴሳ እና ሌሎች የደቡባዊ ዩክሬን ከተሞች መሆናቸውን ባለስልጣናቱ አስታውቀዋል በዚህ የሩሲያ የሚሳኤል ጥቃት ብቻ 40 በመቶ የኬቭ ከተማ ነዋሪዎች ከኤሌክትሪክ ሀይል አቅርቦት ውጪ ሆነዋል ተብሏል ሩሲያ የዩክሬንን የሀይል መሰረተ ልማቶች ኢላማ በማድረግ ጥቃቷን አጠናክራ ቀጥላለ ሲል የዘገበው ሮይተርስ ነው ተመልካቾቻችን ከእሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ የያዝናቸው ዜናዎች እነዚህን ይመስላሉ ከዜናዎቹ ጋር ምስል እያሽም አብሬያቸው ቆይታ አድርግ ያለው ከቀሪ የእሳት ዝግጅቶቻችን ጋር መልካም ቆይታ